ከፍተኛ የህዝብ ቁጥር ያላቸው በርካታ ዓለማችን አገሮች የተሽከርካሪ መጠናቸው ከፍተኛ በመሆኑ የትራፊክ መጨናነቁንና ፍሰቱን ለማሳለጥ ሰመጠር የመንገድ ስራዎች ያከናውናሉ። የፈረንሳይ መዲና የሆነችው ፓሪስ 26000 ኪሎ ሜትር ቀለበት መንገድ መገንባቷ የዚህ ማሳያ ነው። ከተማችን አዲስ አበባም የተለያዩ የቀለበት መንገድና የትራፊክ መጨናነቁን ለማስቀረት ከቀለበት መንገዶች ባሻገር ተሻጋሪ ድልድዮች በከተማዋ መገንባቷ የትራፊክ መጨናነቁ መፍትሄ እንዲያገኝ በማሰብ ይመስላል። አሁን እንደምታዩት ወሎ ሰፈር ላይ ከላይ መሄዳለ ከታች መሄዳለ እንደገና ሩዋንዳ ላይም እንዲሁ ከላይ መተላለፊያ መንገድ ወዘተ ተሰራና እነኚህ ምንድነው ያደረጉት ይሄ መንገድ በነኚህ ኢንተርቼንጆች መሰረት ከ30 እና እስከ 45 ደቂቃ ይፈጅ የነበረው መንገድ ወደ 10 ደቂቃ ዝቅ ብሎ እንዲሰራ ተደርጎ እንዴት ጉዞ የሚፈጀው ጉዞ ይሄ ደግሞ ለ15 ከ15 አመት ድረስ አቴን ይደረጋል። ስለዚህ እነኚህ ኢንተርቼንጆች በጣም ትልቅ ለውጥ እያመጡ ነው። በትራፊክ ፍሰት ላይ ትልቅ ለውጥ እያመጡ በጣም ጥቅም አላቸው ያሳዩ ነው። ፊዚካሊም እያመጡ ነው። ለውጥ አለ። በጣም የኮንጀሽኑ የማስተካከል ውስጥ እየተገባ ነው ያለውና ስለዚህ ጠቀሜታቸውም አንድና ሁለት የለውም። በከተማው እየተሰሩ ያሉት የተሻጋሪ ድልድዮች ሙሉ በሙሉ ተሰርተው ሲጠናቀቁ ለከተማው የትራፊክ መጨናነቅ አይነተኛ መፍትሄ ከመስጠታቸው ባለፈ ውበትና ድምቀት በመሆንም የማይተካ ድርሻ አላቸው። የተሻጋሪ ድልድዮች ለማህበረሰቡ ያላቸው አስተዋጽኦ ምንም የማይተካ ሚና ነው ያላቸው። ለምሳሌ አሁን እዚህ ቦሌ ሚካኤል ጋር አንድ ድልድይ ተከፍቷል። እሱ አሁን የሚሰጠው ሰርቪስ የማይገኝ ነው። የሌለ ሰርቪስ እየሰጠ ነው ማለት ነው። ከዛ በኋላ ነው አሁን ቦሌ ሚካኤል ጋር ያለው መጨናነቁ የቀነሰ። መጨናነቁን ከሁሉም የተሻለ አሁን የምናየው ቦሌ ሚካኤል ላይ ያለው ከፍተኛ የትራፊክ መጨናነቅ ብሪጁ ተሰርቶ ቢያልቅ ምንም አይነት የትራፊክ መጨናነቅ አናይም። የላይኛው አሁን የላይኛው ሁለቱም ድልድይ የሚካኤሉም ቢያልቅ የኢምፔሪያሉም ቢያልቅ ወይ ቢከፈትልን በጣም ነው ፍሪ የሚሆነው በእርግጠኝነት ማለት ነው። ስፋት ስላለው መንገዱ የዛን ያክል ቶሎ ቶሎ የምንመላለስበት ሶሉሽን እናገኛለን። ሁለተኛ ነገር ደግሞ ምንቆምበት ምንም አጋጣሚ የለም። መንገዱ በአጠቃላይ ክፍተት ቢኖረውና ቢያልቅ ሁሉም መንገዱን ይዘው ነው የሚያሽከርክረው። ቅድሚያ መስጠት ካለበት ቅድሚያውን ሰጥቶ ትራፊኩን ፖሊስ አክብሮ ለትራፊክ አጋዥ ደግሞ የተመደቡ ተማሪዎች አሉ፣ ለእግረኛ ብሎ ይቆሙ አሉ፣ መገናኛ ሁሉም ቦታ የተመደቡ አንጸባራቂ የለበሱ ለትራፊክ አጋዦች አሉ። እነሱንም እያከበርን ቅድሚያ መስጠት ካለበት አሽከርካሪው ቅድሚያ እየሰጠ ለሁሉም እየተጋገስን ነው መስራት የሚቻለው እንጂ ለአንድ ሰው ብቻ የሚተው ብቻ አይደለም። በአዲስ አበባ የሚታየውን የትራፊክ መጨናነቅ ለመቀነስ እነዚህን መሰል የተለያዩ አማራጮች ተግባራዊ ማድረጉ የሚኖረው ጠቀሜታ በቀላሉ አይታይም። ተሸጋጋሪ መንገዶች፣ ድልድዮች እና መንገዶች የሚሰሩባቸው ቦታዎች የትራፊክ ፍሰቱ በርካታ መሄጃ አካባቢዎች ያላቸው ናቸው። ቢያንስ ወደ ሶስት ወይም ከሶስት በላይ አቅጣጫ ያላቸው ናቸው። አብዛኛው ደግሞ አደባባዮችና ኢንተርሴክሽኖች ባሉባቸው ቦታዎች ናቸው እነዚህ መሻጋገሪያዎቹ የሚሰሩት። ስለዚህ ምንድነው ተሽከርካሪዎቹ አቅጣጫ መቀየር የሚፈልጉበትና ቀጥታ ወደ አንድ አቅጣጫ የሚያልፉበት ሊኖር ይችላል። ለምሳሌ ጦር ኃይሎችን እንውሰድ። ወደ ዘነበወርቅ ወደ 18 የሚሄድ ተሽከርካሪ በላይኛው መስመር ነው የሚያልፈው። ግዴታ የታችኛው ላይ ኢንተርሴክሽኑ ላይ ከገባ ማብራቱ ላይ ሲገባ እስኪያልፍ ይጠብቃል። ወደዚህ ወደ ሜክሲኮ የሚመጣውንም ተሽከርካሪ እየተጋፋ ስለሆነ የሚመጣው እዛ ትራፊክ መብራቱ ላይ መጨናነቅ ይፈጥራል። ነገር ግን ያ በላይኛው በኩል መሰራቱ የታችኛው ማብራቱንም ሳይጠብቅ ወደሚሄድበት አቅጣጫ ነው የሚሄደው፣ ቀጥታ በዛው አልፎ ነው የሚሄደው። እነዚህ ተሻጋሪ ድልድዮች የሚኖራቸው ጠቀሜታና ለትራፊክ መሳለጥ የሚኖረውን አቅም በቅጡ ከተረዳን በከተማዋ በግንባታ ላይ ያሉት ማሳለጫዎች ለትራፊክ አገልግሎት ሙሉ በሙሉ መቼ ክፍት ይሆናሉ፣ አፈጻጸማቸውስ ምን ይመስላል የሚሉትን በቀጣይ ዘገባችን ከሚመለከታቸው አካላት መረጃ አሰባስበን የምናደርሳችሁ ይሆናል።